يا نصحوي، سلام ربي لك. الو الو يا الو انا شي عارف كرمي لعيبه كان لعيب كان هو مناسي تقريبا اول ما قومي شي لاني رمز على فك زيتي تحسس ما قلت لهم بين يرمى قال لها بغات ممكن مارني يرتاح حسابي يدي لك اللغوي الصحفه اللي سيد نورس من بعد سمو كده. يعني انكم اللي تقراني حسب زلو سد زياده عيب حسب غير صفح زقبركا هو دحان دحر متيم مانجو قال ما عطوا اوكي تقريبا ما يكون مانجو متيم كانوا تينا ولا حجه كمان قدمي اوكي قنا ابزي اودينس زلهم تخاتلتي نحاول نقدر دلواتكم كون كلالنا ديمقراسي مالت قلسي مالت اورد ما قلس مالت كتسمع عن زيت دليك نختسمع دلو مخاني جي حدا تقلاسي قدنا يكون انتي اوش تقوم زلو اطرح دس بلكم نعاخاتكم كزاربي لكم هاي تصبيب تربدون نسخاتكم سي اتي زمار حكم زلو سرعات خمانس دس زي بلنا نقر نات زاربة تقبل لنا خلالنا قوام ميتيو بوغير مكو طفيهم نور حقيدو قال اخو الكلو اوكي نبلو مال نبلو لنا تردهم لو حجي حدا سب كما تسخلو حساب حيزو فولي حساب حيزو خمات سينا يقزار صح حساب حجي نعاخاتكم دسامة حساب حيزو سلزي متس ايه صلاح يكون كنت جورا أي جباني ويح مقالات مصحفة أي جباني سلزي استفر عليه التحساس باتات زول مسوات كنا مسخلنا نابزي استفر عليه التحساس باتات نحز من حرا لنا وحنقول لا برر وحنقول لنا نسرح لنا عمارة شو سلزي نزمت السب فولكومن ويكا ويلكام ويكا قاعد حن مسخة ببس نور له عن قاني عدهم كتزاروا وتغليهم ويلكام يز بهار سلزي حاولنا ينسونا مسمار له حاولنا ينسس كا متو غير كا كفتي وفي كزارو صنعه كفتي أنا خزارو وزو عالكو قلنا مركز غير كا عتسلسك تمكن انا تي متوي انت مثلك احد كارتي وفي زبولو ان لعل غيره كفار وزق لا يمسلم من مخنياته ما يا وكرار واي بريبو مسكرن الله ايكونن زراحه يو سماحه يو مغلاصون كلاتنا عقم زلنا ايكوننا نوا بين حونا كان بيارا كون اي كرب اركي بالتعمي زغبو قالالصا كالاتون رهيب وسلس جلسو كاو حليف يقدر تصوص خد زلاي مثلا إن الوقت تعرف أنت ليه ما أساس قبل كتير تاني يا تنتهي مثلا كحجي ون أبزي حجي مو داتا أو نقر ما يزول أمس قر ما يتن كات أز بونيرو ولا أمس أبو حشيم ون أبتني مدب كانوا ريتو خمسة نقر ما يري تي وفاب كده نحنا أبي أترى رلو ساكن تمارا مرت تاريخنا يكرنا أفريقيا ديكونه أب كرنا في كافة حلم زلو من سيات انت ايزا قم كميلنا ناتو مي تاريخ تاريخ يمسو من وعلا ارتراوي وصعا ارتراوي ساقم نتمارا مرتي زي قدف هيكونن كتو موسعات بهي وصل زلو تو مقداي بهي وصل زلو سلزي أب سورا ارترا أب ناي بوليتيكا ناي ارترا سقام حجي أدوهونا أب عبيت تمارا مرتن أب عبيت سب تاريخن أب قداي من زد هابي كايدا كنكيد سنينا زقون زون دهالو خلوسي انت هويني دقون زود اللو انان خادن حاتت تاقون كاقا تقون زود اللو خام ببالي غرر كاب ازي انت هويني دقون زود اللو كان سالسي اكال محتات سلازي ازي عينة تاجوبو حونا ابو حاشم كمتس بس بلني مسا ابو حاشم قل كنكاتعو رينا يمسل زلنا تاريخ كعقوب تراي كل اللي بلوس لزلو حبرة سب زيت عقبة حبرة سب تاريخ بحبرة سب يضمت سلالي أبزانا ريتو زي اللاتني كل جزية مهورات قداي من داب المدرخ قديفنا يزاننا بتاريخن بزنان تراي كمولو وزي كونه بنوس ولدو فحطوتو إذا غمزغتو الكل لها كم زندي قاتي من ناخب بحالو معرم علي مدرك تكفت انا خاناتي لبوازيا اقدم الى بوكا مالتي تبا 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 حسن مخنياتو تبهرون كنصوروس لزلنا قدائمنا نموراتنا نتايمز دليم ازنقون ترايمز بلخا لسان كاقن بچرو تايمز عصوو مخنياتو اتزمس انا يمسفنا وحبرة تسب ازيت ديكتاتر او سرعة تدميروو ادنقتينا خوينا تاريفنا صح لنا وديقنا خلنا نودكتنا حالوت كغلصلنا نيم سباي لم دي عبره تسبنا قادر رسل زلو نتزقون زلو من اسي كم بعلو فوي كالوتون تاريخ مالت تي هيوت ناي زوم من اسيات زيوم تاريخ مالت زي هيوت نات ناي تاريخ خون زخل تمارا مرت زدليو من على راس دحر خلت ولدو سلسه ولدو خوني لو مگن
እቲ ዝቕንዞ ዘሎ መንእሰይ ታሪክ ከማዕሉ ዘይኮነ ውዕሎኻ ሂወትካ ከመይ ኣሎ ተባሂሉ ሓተት ኣብዚ ከነድህብ ተስፋ ገብር ምስ ኣብሓሽም እውን ከምዚ ዓይነት ክግጠሙ ናይ ልምዲ እውን የብሎም እናትና ምሁራት እናትና ፖለቲከኛታት ክትገጥሞም ፍቓደኛ ኣይኮኑን እዮም እዚ እውን ክለምድዎ ክእሉ ኣሎ ስማዕ ኣለኹ ድ ጆሲ እዚ ባህሊ እዚ ከነታታትዎ ስለ ዘለና ክግጠሙ ኣለዎም እየ ዝብል ኣነ ያ ካብ ጀሚርና ክንገብሮ ንክእል ና ምናልባት ኒናስ ካብ ብድሕሪት ኮንሳይ ምግባር ኒናስ እውን ኣብዚ ሰዓት እዚ ሕጂ ብሓሳብ ክምክቶ ይኽእል እየ ዝብል ሰብ እንተዳልዩ ኣብዚ ካብዞም ኦዲንስ ዝከባተሎ ዘለኹም ኣብ ኢንቦክስ ሰኣትኹም ኒናስ ብሓሳብ ክምክቶ ይኽእል እየ ኢልኩም ክትፅሕፍሎ ይትኽእሉ ኢኹም ስእል ካብ ህሊ ካብ ሳክት ክሰ ዘይኮነ ብበቕዓት ክምክቶ እየ ዝብል ሰብ እንተዳልዩ ኒናስ ብሓሳብ ማለት እዩ ኣብ ኢንቦክስ ክትፅሕፈለ ይኽእል እዩ ኣነውን ቅርብ እየ ያ ቀፅል ስጋብ ምናልባት ፖቨሪ ዝኾነ ኣብ ደገ ስለ ዘሎ ካልእ እንታይ ክብል ሕጂ ሓውና ውፍይ ከምቲ ዝቐፀሎ ንሕና ናይ በዓል ውፍይ ሕብረተሰብ ንሕብረተሰብ ካህን ዝኽእል ናይ ሎሚ ምስክር ዝኾኑ ርእቶታት ምምፅኦም ብጣዕሚ ሕጉስ እየ ትማሊ እውን ክዛረብ ሓሲበ ነይረ ጆሲ ሕዳር ኣላትኒ ደጋፊ የፅሒፈልካ ነይረ ምክንያቱ እዞም ደገፍቲ ኢልና ንህቦም ሽም መፃድፍቲ እዮም ደገፍቲ ይኮኑን ደጋፊ ድበሃል ንሕና ኮይና ደገፍቲ ነስርዓት እዚ ንሓደ መንግስቲ ወይ ከዓ ንሓደ ፖለቲካ ውድብ ኮቶም ዝቃወሙ ወዮም ደገፍቱ ምክንያቱ ምስም እዮም መስትያቱ እቶም ደገፍቲ ኮይኖም ዘዝበልዎ ፅቡቅ ኣለካ ዝብልዎ ምስ ንፋጡ ምስ ሓርኡ ገፁ መስትያት ዘይኮንዎ ግን ደገፍቱ ዘይኮኑ መፃድፍቱ ስለዝኮኑ ኣነ መንግስቲ ዝበሃል ከዓ ሕብረተሰብ ስለ ዝኾነ ንሕብረተሰብ ዝኸውን ሓሳብ ዘለና ንብል እንድሕር ዳኣ ኮይና ንሕና ኢና ደገፍቲ ደገፍቲ መንግስቲ ንሕና ኢና ሕጂ ብኤርትራ ዘሎ መንግስቲ ይኮነን ሽፍታ እዩ ግን ናይ ብሓቂ ደጋፊ ዝበሃል ዮሴፍ ገፅካ ፅቡቅ ኣይተመሸጥካን ፀገማት ኣብ ገፅካ ዘሎ ዝነግረካ እምበር ምስ ክፍኣትካ ከለካ ናብ ሕብረተሰብ ሒዝካ ኣጀኳ እንዳበለና ፀልፊ ደጊፍካ ትኸይድ እዚኦም ደገፍቲ ኢልና ንፅውዖም ሰብ ካልእ ሽም ንረክበሎም ሓሸ ይብላ ኣነ ምክንያቱ ክፀድፍ ከሎ ምስ ምሳኻ ክንፀድፍ ኢና ዝብልዎ ወይ ከዓ እንዳፀደፈ ከሎ ገርሰምሰም እንዳበለ ከሎ ጥዑይ መንገዲ ዘይመርሑ እዮም እዚኦም ስለዚ እዚኦም ደገፍቲ ክበሃሉ ከለዉ ስለ ዝፀግመኒ ኣነ ትማሊ ምናልባት ትማሊ መብሪ ክበላ ሓሲበ ነይረ ስለዚ እዞም ደገፍቲ ኢልና ነቕርቦም ኩሉ ግዜ ኣብ ከመይ ኩነታት ከም ደለዉ ናይ ፀድፊ መሰነይታ ምዃኖም ናብዚ ፀድፍ ዘሎ ኣራዊታዊ ብፊዚካል ጥራይ ኮንካ ትፀድፍ ኣራዊታዊ ስነ ሓሳብ ኣብ ርእስካ ንድሕር ኣሎ ኦሬዲ ፀዲፍካ ኣለካ ከምዚ ብቅድሚ ትማሊ ዝብሎ ዝነበረ ውሕሉል መንግስትና ውሕሉል ኣተሓሕዛ ገይሩሉ ኢሉ ዝገልፆ ዝነበረ ሽዑ ግዜ ይነበረኒ ክዛረብ ሓሲበ ግን እዚኦም መፃድፍቲ እዮም ዳ እምበር ደገፍቲ ክንብሎም ኣይንክእልኒ ኢና ስለዚ እታ ናይ ትማሊ ደጋፊ ደፅሒፈ ብዙሓት ሰማዕት እውን ከምኡ ኢልካ ክትፅሕፍ ዳእታ ይኮንካ ገለ ኢሎም ኣብ ፕራይቬት ከምኡ ኢሎምኒ ሓቆም እዮም ስለዚ ኣነ ግን ተሓሳብ ከምኡ እዮም ካልእ ኣብዚ ናይ ሓውና ቤነ ሎም ምሸት ክገልፆ ብፀንሐ ብጣዕሚ እሩምን ብጣዕሚ ሞያዊ ክእለት ዝተሓወሶ ኣገላልፃ ገሊፁ ወይ ካልእ ምስኡ ጎኑ ክሕዞ ፅባሕ እውን ኣብ ሓሽም ቀዳም ክመፅእ ኸውን ካብኡ ዝተፈለየ ከስምዓና ወይ ከም ቀደሞም ከምኡ እዮም ከስምዑና ክርአ ኢና ኣብ ሎንዶን ኣብ ዝሓለፈ ግዜ መዓልቲ ሓርበኛታት ክንገብር ኢና ኢሎም ኣኼባ ዝተኣከቡ ሰባት ነይሮም ኣነ ገሪምኒ እቲኡ ደሎ ዘረባ ብሙሉእ ተሰሚዕካዮ ሕፍረት ይስምዓካ ሓደ ሎሚ ኣብ ባህሪ ዝጠፍኡ ደለዉ መንእሰያት ሂወቶም ኣብ ምድሓን ዘይተኣኻኽብካ መዓልቲ ሓርበኛታት ክንገብር ኢና ኢሎም ነዚ ናይ መንእሰይ ንሕና ውፅኢት ሓርበኛ ኣይረኸብናን ንሕና ውፅኢት ጅግና ኣይረኸብናን ኢሉ ስለዝተዛረበ እዚ መንእሰይ ሂወቱ ይጠፋ ኣሎ እቲ መንእሰይ ክንዲ ዝብሉ ጅግነነትና ይጠፋ ኣሎ ኢሎም ክተኣኻኽብሩ ኢና እዮም እዚ መቐፀልታ ናይዚ ቤና ሓውና ክብሎ ዝፀንሐ ንሕብረተሰብና ምድሓን ማለት ጀጋኑ ምምዝጋብ ድዩ ሓርበኛታት ምምዝጋብ ድዩ ወይ ፅኢስ ውፅኢት ሓርበኛታትን ክሳራ ሓርበኛታትን ብትኽክል እቶም ወለዶ ክምስክሩ ምግባር እዩ ኣነ ብጣዕሚ ኣብዚ ቤነ ስለ ዘለዓለ እውን ከም ኣርእስቲ ኮይኑኒ ብጣዕሚ እንታይ ክብል ደልየና ኣብነት እንታይ ኢሎም መሲልካ ነታ መዓልቲ ዝመረፅዋ
عشان جعت 274 وحشمون تقدميت قدام حزبي أسمرة نوكز أجر وريدو نخاركم نزوم كل تودبات زغير مكة زوم كل تودبات يوم نخبر نت حزبي كابس مرة نعم كعاركم زمت نت حزب خبر الخمان نشعم عالتي كبرتها هابور شعم عالت كينا جميرة من النهارده كينا جميرة من النهارده يبيلي في جميراتو يلي في جميراتو خبلو نت حزبي كبرتها هابون وجزو مالي سوما رأيو التاريخ بقلت سنة زمان سيزق نقرس لزلنا تاي تغير وكزاقر تهزب زورة دي بتم تقارد تاي كبرت رخيبو تسفا وريتو ناتمل سخو لخا أبي تبيا زنبرة أبي ارترا أبلاقر ارترا توهي لزواع زنبرة بتقزيات زنبرة عزاز سراويت نزيز بزي حدا قخور دلو مدب مسوسة أما حداري كتم أسمر أزنبرو أبتقزياتي نا أمان عندهم سوي عم أمان عندهم نتيز بعد حينو ما نيجينا خونا في الحج أبز من إلا هز بزر حنا يجينا ذبح الكل جزي زمو جوات زي يوم نايب حكي نتيز بي كيف سمعوا إنه جزء تملي سخ يأخلو نسمرا لا تملسة أب أفتح نسمرا ملأكمت كبيبون ده هلوه كدحين وسجبر وسجون تاينا برد ريو نزل تاريخ زي كميت أمازيزم حكت فيهم نزل من زي كساب كندي تاريخهم تراك سكم هيوت كسكم هيدا اللي ونزلوا خلينا نعمل عام تاريخ إذا قدرسوا نزي بزي نحسيك نزدهر ولهم كلا لنا ولا تبوء تاريخ تليون هيوت زي كل حبرة تسب تاريخ كسكم هيكلني هيوت كلوا يخاط كالس مجمرة تاريخ كلوا يكون كان أخي بات قبر سمع الله ريا جوسي يا سمع الله أتصل لذي أنا بتعامل قريب مني. أنت يا أخوي نم نزهت تأخي بعضهم قبر زقدة دنا يبلو. أبالتو كنا فيسبوك تاريخنا يبلل سلزلله. إذا حبرت هسه يبلل سلزلله قد كزارة ومقدم عبيت يوم عبها قطات يوم. نت معلت زمرت وها. يتي أبصر رأي ترى. يتي زحزن معلتي. تزحبش معلت زي كونك. يتي زحزن معلتي. ثم كل تور دوات يرتى. أراويت كوي نم استرايلو. معلتي نتيكا بسمراز متى زبي ابوطاتنا ديتاتن نغورو خولو شو معلت حوايفون كمان كولو نيرو خنيا طاب حبره تسمنا وراي اندحرالو استباس حوات كمان بحساب يمدول كم بالنا كمان نغور نتيكا شخول زيون كن شو معلت سنبت نكو امكينات كفيتو زخي اكل كا نسمران دعته وحدكا غاتيمو بي سبي سلطان نا ايتوبيا زنبورو مو أبز بيتخكل جنرال أمان عنده منا كم جينا خنا قمت مالتي قمت والله تاريخي نعفني قل كندي أتيتي إلو نعوش مو خمار رسيع وصاني حتى تزقل زنبري مني ما شعو زنبري كابدي صحابة زمزة بتعمي زقر ما كابزي كساب كندي هنك لي بوصلو خونا تاريخ نزمن سيزي كم على الفيدو ليلو خمزلو تفيوه مسلك كانت تقلل زنبرة سواي أتي يوهانس تيبال أمولو كرنا أفريكا فلوت إيمان أمان عندهم إيمان تواهيلو سواع زنبرة سبيون أسرا خادة سب تواهيلو سواع زنبرة سبي أبسراوي تيطوبيا كودات راسو تواهيلو زقلل زنبرة أمولو سراوي تيطوبيا زننا دلوو نايوتا دراو موياخي إلا إرتراوي كودات راس مالت براشو تراس مالت إذا براشو نيو تادر كودات بحال بمحارنيا كودات راسو جنرال معرك حيزو كودات ترئيسو لحدر زبل تلسلسن زنوورو نزاشم زي أو انتفعاتو حجي حزو مدحان نايمن إيغا ميني خاي كونن زقد حزو زي لحان كاميني خاي سلزي السطر ايدي كوني اتيت ويواي تاريخ كسور حوي في تونس لازلو اي انا نزم سواز يوم كن مكتو مالنا نلومي يوتنا نعنا تاريخنا يلومي نحنا اينا ابتزاز كحكح تاريخ زلنا تاريخ ندحرها اللي بيرترا لومي ابيرترا زي في تسام زلو مشتا ودسات كدمي ابشحن شو عطي ميتن كان معرام افريكا كابدسية سنغال زكايب زنبرة لومي ابيرترا زكايب زلي
ሰባት ሽየጡ ኣለዉ ሰባት ኣብ ዕዳጋ ወርዱ ኣለዉ ንዚ እዋንዚ ምሩፅ ቦታ እዋን ረኺብካ ሲኣይ ታሪክ ተተወንኖ ከም ከብቲ ኣብ ዕዳጋ ዝወርድ ዘሎ ሕብረተሰብ ታሪክ ከነወንኖ ኣለና ክብሉ ይረኣዩ ስለ ዘለዉ ኣብዚ ከምዚኦም ዓይነት ከምዚ ዮሴፍ ከፊትካዮ ዘለካ መድረኽ እንተተኻኢሉ ክምጎቱ ክእሉ ኣሎዎም ክምጎቱ ዘይኮንና ደሊና ዘለና ቀንዲ ኸማን ዋላ ኣነ ዲና ካልኦት ክምጉትና ንዝመፁ ናይ ምስማዕ ልምዲ እውን ኤርትራውያን ስለ ዘይብልና ፀብለል ናይ ምባል ድሌት ጥራይ ሓኔታይ ናይ ምዃን ድሌት ጥራይ ከምቲ ዓንተ ወይ ዝበልካዮ ብረት ዓጢቕካ ኣብ ልዕሊ ሕብረተሰብ ኣብ ፈረስ ተሰቂልካ ዝተወጥሐ ፀብለልትነት ናይ ምድላይ ባህሪ ስርዓት ርግደፍ እውን ይሕዲስዎ ስለ ዘሎ ገዳይምና እውን ካብ ዝሓልፉ ታሪክ የብሎም ካብ ዝላዕሊ ስሳዕ የብሎም እዞም ኩሎም ፍሕታት ዝብሉ ናይ ስሳታት ናይ ሰብዓታት መንእሰያት ተባሂሎም ብፅውዑ ረአዮም ኣብ መንጎ ኣለዉ ፈርያ እግዚኣብሔር ዘሎ ኣታ ወለዶ ጠፋ ኣሎ ዝብሉ ንዖም ረሲዕ ኣይኮንኩን ግን ብባህርዩ ክትከብ ከለካ ክትዛረብ ከለካ ብጉድለታት ጥራይ ስለ ትዛረብ ከምዚኦም ዓይነ ሰባት ክምጎቱ ዝኽእሉ እተኮይኖም ክንምጉቶም ክንክእል ኣለና ግን ንክትምጉቶም እውን ዕድል ኣይቡኻን እዮም ክትሰምዖም ጥራይ እዚ ንክትከውን ጥራይ እዮም ዘፍቅዱልካ ስለዚ እዚ መንእስተይ ናይ ሎሚ ኣነ ክብሎ ዝደሊ እንታይ ኢና ክንርኢ ዘለና ንዘለና ሂወት መዓልታዊ ሂወትና ነንብቦ ታሪክ ከነንብብ ነቲ ሕማቅ ታሪክና ከም ፅቡቅ ጌርና ዲና ንሪኦ ዘለና ንርስዖ ኢና ዘለና ሎሚ መዓልቲ ኣብ ሕማቅ ቦታ ንሕር ኣለኹ ናብዚ ሕማቅ ቦታ ዝመፃኽዎ ኣይነይቲ ጌጋ መንገዲ ያ ናብ ዝምፅያትኒ እዚ ናይ ሎሚ ወለዶ ኣብ ሕማቅ ንድሕር ኣሎ ሓንቲ ቀራና መንገዲ ተጋጊ ምክንያቱ ናይ ሓንቲ ጎደና ጌጋ ሙሉእ ከተማ ከም ትጋጋያ ትገብረካ እዚ ዘለናዮ ሎሚ ወለዶ ሙሉእ ዝጠፍኣሉ ዘሎ ሂወት ከዓ ተበግሶ ናይ ሓደ ነፅቢ ጌጋ እዩ ፅቡቅ ነፅቢ ተበግሶ ነይሩ እንተዝኸውን ነዚ ናይ ሎሚ ሂወት ሕማቅ ሂወት ሕማቅ ታሪክ እዩ ዝወልዶ ፅቡቅ ሂወት ከዓ ፅቡቅ ታሪክ እዩ ዝወልዶ ወይት ፕሊዝ ስለዚ ታይ ክብልደልየ ከነናሕሲ ዘይኮንና ዘለና ከነናሕሲ እንዳሕር ኮይና ንሂወትና ከነናሕሲ የሉ ክንክእል ኣለና ነዚ ዘለናየ ሂወት ኣክንዳ ሓሶት ንምግቦ ናይ ብሓቂ ጉዕዞና ካበይ መፂና ኢና ናብ ዝወዲቕና ዘለና ብዘይ ጌጋ ናብ ዝወዲቕና ኣለና ኤርትራውያን ታሪክና ታሪክ ጅግንነት እዩ ታሪክና ታሪክ ትብዓት እዩ እንድሕር ንብል ኣሊና ናብዚ ዘለናዮ ፀልማት ደኣ ኣይ ናይ መንገዲ ይምፅና ናይ መንጌጋ ዳ ናብዚ መሪሕና ስለዚ ኣብ ሕማቅ እንዳ ኣለና ከለና ታሪክና ፅቡቅ እዩ ታሪክና ጅግንነት እዩ ታሪክና ሓርበኝነት እንዳበሉ እንጂ ኣነ ታሪክ ከይውኑን እቶም ሰባት ኣይኮንኩን ዝከራኸር ዘሎ ኣብዚኣ ክነስተውዕለላ ዘለና እቶም ሕብረተሰብ ወይ ከዓ እቶም ታሪክ ክውኑኑ ዝደልዩ ዘለዉ ሓይልታት ታሪክ ከይውኑን ይኮንኩን ኣነ ከምዚ ድብል ዘሎ እንታይ ደኣ ነዚ ታሪክ እዚ ከም ታሪክ ኢልና እንድሕር ወኒናዮ ንሂወትና እውን ብኡ ክንመርሖ ኢና ነዚ ዝሓለፈ ታሪክ ከም መወከስ እንድሕር ወሲድናዮ ዝሓለፈ ታሪክ ናብ ጥፋኣት ወሲድና ስለ ዘሎ ንድሕሪና ዘሎ ወለደና እውን ናይ ጥፋኣት መንገዲ ኢና ክንገድፈሉ ታሪክ ክውኑ ደለ ይኮንኩን ኣነ ታሪክ ክውኑ ደሊ ይኮነን ብየነ ውፉይ ታሪክ ክውኑ ደሊ ይኮነን ሚክፍሪ እዚ ተፈንጢሕ ክስራሕ ኣለዎ ዝበለ ሚክፍሪ እንታይ ደኣ እዚ ተሰሪሒ ደሎ ታሪክ መንገዲ ጥፋኣት ስለ ዝኾነ በዚ መንገዲ ጥፋኣት ዝኾነ ታሪክ እንድሕር ኣድኒቕናዮ ዘነቕካዮ ነገር እኮ ክደግሞ ኣለካ ተድንቆ ነገር እኮ ክደግሞ ኣለካ ስለዚ ንሕና ከዓ ነዚ ዝሓለፍናዮ ታሪክ እንድሕር ዳ ክንንቆ ኮይና መወከሲ ቃልስና እውን ክንገብሮ ኢና መወከሲ ቃልስና እንድሕር ጌርናዮ ከዓ መንገዲ ጥፋኣትና እዩ ምክንያቱ ዝሓለፈ ታሪክ ናብ ጥፋኣት ይምፅኢና ዘሎ ናብ ትዕቢት ናብ ሓሶት ስለዚ ከምዚ
ናቶም ታሪክ ጉሒብና ናትና ታሪክ ከነቐምድ ደሊና ኣይኮንና ሓደ ነገር ኣሎ እዚ ዮኒ ሕጂ እንታይ ኣሎ እቲ ኣብ ኣሰውራ ብኣካል ዝተሳተፈ ክሳብ ኣብ ስልጣን ደረጃ ዋላብቲ ሓበት ሰልፊ ደረጃ ዝነበረ ዋላብቲ ተራ ተጋጠላይ ዝነበረ ሎሚ እቲ 700ዊት ዋላ ክንብሎ ንኽእል ወፂ እዩ ኣብ ደገ እዩ ዘሎ ግን ኣብ ደገ ወፂኡ ናይ ዓይነ ምስክርነቱ ነቲ መንእሰይ ተኸውርስ ኢሉ ኣብ ዝቀሳቀሱ ኣለዋን ኣብቲ ሜዳ ገበናት ይፍፅሙ ከም ዝነበሩ በዓላቶም ኣብ ዝእመኑሉ ዘሎ ደረጃ ሰባት ከይተረፈ ብፋስ ይቀትሉ ከም ዝነበሩ ገዞማ ይቀትሉ ከምዝነበሩ ኣብ ዝዛረብሉ ዘለዉ እዋን ኖ ኣይትቀትሉን ኢኹም ነርኩም ሓሰውት ኢኹም ዝብሎም ዘሎ እቲ ኣብ ኩሉ ዘይዋዕለ ወይ ከዓ ዝሓድሽ ወለዶ እዩ እዚ ከመይ ትሪዮ እቲ በዓሉ ዝዋዕለ ይቀትል ነረ ዝበለ ዝቀትል ዝነበረ ይቀትል ኣለኹ እንዳበለ እቲ ኣብ ኩሉ ዘይነበረ ክሰምዕ ዝግብኦ ክኣምን ዝግብኦ ወለዶ ግን ኣይነበርካ ናዎ ሓሲኻ ኢኻ ንስኻ ክብሎ እንከሎ እስኻ ከመይ ትሪዮ ነዚ እስኪ ኣብዚ ምክንያቱ እቲ ወለዶ እንታይ ከምኡ ክብል ከሎ እንታይ መወከሲ እዩ እንድሕር ኢልና ሕማቕ ናይ ሃገርካ ይዝረብኒ ታሪክካ ተፅቡቕ እዩ ዝረብ እንዳተባሃለ ዝመፀ እዩ ንክፉኡ እንዳተንከባኸበ ንፅቡቑ ካ እንዳጓሓፈ ዝመፀ ስለ ዝኾነ ዝመፆ ታሪክ ከምኡ ከምዚ ብዛዕባ ገዛኻ ፅቡቕ ተዘይ ኮይኑ ሕማቕ ይዝረብኒ ዝበሃል ትምህርቲ እኳ እዩ ስለዚ እቲ መንእሰይ ናይ ሃገርካ ሕማቕ ምዝራብ ማለት ሃገርካ ምጥፋእ ገይሩ ሓስበ ኣሎ ናይ ሃገርካ ሕማቕ ምዝራብ ማለት ግን ናይ ሃገርካ ሕማቕ ምእላይ ማለት እዩ እቲ መንእሰይ ግን ኣብ ታሪክና ሕማቕ ነይሩ እዩ ምባል እንታይ እዩ ሓስበ ኣሎ ታሪክ ኣልባ ሃገር ክትከውን እያ ምክንያቱ ብዛዕባ ሕማቕካ ከይተዛረብካ ሕማቕካ ክትኣልዩ ትኽእልኒ ኢኻ እቶም ፖለቲከኛታት እንታይ እንዳበሉ እዮም ምሂሮሞ ሕማቕ ኣይስረብኒ እዩ ከምኡ እዩ ዝበሃል ስለዚ እቲ መንእሰይ እዚ ኮስኳስ እዚ ተኮስኩሱ መፅ እዩ ዋላ ብቲ እንዳሪኢና ሕጂ ኣብ ዝውትድርና ዓቕምና ነርና ኢና ዝተፈላለየ ንንእሽተይ ዋላ ናይ ታሒዝናዮ ዘለና ክላሽኮብ ሓላፍነት ነርና እዩ ኣብ ገድሊ ኤርትራ ፀብፃብ ኣቕርብ ክትበሃል ከለካ ዋላ ብዚ ሃገራዊ ኣገልግሎት ዋላ ምምሕዳር ናይ ሓደ ከባቢ መዓት ዕንወታት ተፈጢሩ ከሎ ሰለስተ ገፅ ኣወንታ ፅሒፉ እዩ ዝኸይድ መራሕ መስራዕ ከም ገብር መራሕ ጋንታ ከም ገብር ኣሉታ ድባህል ኣይትዛረብኒ ኢኻ ከም ባህሊ እዩ እዚ ከም ባህሊ እየ ድብለካ ዘለኹ ረአዮም ሕጂ ናይ ዞባታት ፀብፃብ ክገብሩ ከለዉ ዋላቶም ናይ ዜና ወሃብትናት ናይ ኤርትራ ሓደ ሰብ ኣባፅዕ ከይዱ ንኣብነት መን እዩ ዝበሃል ሓደ ጋዜጠኛ ሓደ ግዜ ኣብ ጎርጉስም ከይዱ ብዛዕባ ቱሪስት ይርኢ ነይሩ ሕጂ እዚ ጋዜጠኛ እዚ ኣብቲ ገርጉስም ከይዱ እዚ 10,000 ሄክታር ዝኸውን ናይ ገማግም ባሕሪ 10,000 በፃሕቲ ወይ ከዓ ደለይቲ ባሕሪ ደለይቲ ነቲ ምቆታዊ ክርኢ ዝግብኦ ክልተ ጣልያን ኣውፀኒሖሞ ሰብኣይን ሰበይትን ንዖም ኢንተርቪው ገይሩ ኣሎ ሕጂ እዚ ጋዜጠኛ እዚ ብሞያ ናይ ጋዜጠኝነት ወይ ከዓ በቲ ናይ ብሓቂ ዝረኣዮ ናይ ምስማዕን ናይ ምዝራብን ባህሊ ነይርዎ ተዝኸውን እንታይ ኮይኑ እዚ ክንዲ ዝደኣክል ፅቡቅ ባሕሪ እዚ ክንዲ ዝደኣክል ሕፃ ክልተ ቱሪስት ጥራይ ኣብ ዘለዉ ኢሉ ክዛረብ ዝግብኦ ብጣዕሚ ቀይ ባሕሪ ድሮውን ቱሪስት ክመፁ ንርኢ ኣለና ኣብ ዝመፅእ ዓመት እዚኦም ክንዲ ዝኮኑ እዮም ገለልነቶም ክልተ ኢንተርቪ ንቆም ኣወንታ ገይሩ ገሊፅዎ ንኣብነት እየ ብዛረበላ ዘለኹ እዚኣ እዚ ሓየሎም በረቀ ዝበሃል እዩ ሕጂ ኣብ ዓድና ቢንቶ ተሰሪሓ ዝብል ዜ ንበር ቢንቶ ፈሪሳ ዝብል ዜ ትሰሚዐኒ ኢኻ ዓዲ ክስቶ መንገዲ ተሰሪሕ ሎም እምበሪ ዓዲ ክስቶ መንገዲ ስኢኖም ይሳቀይሉ ኣለዉ ዝብል ዜና ሰሚዕኩም ትፈልጡ ናልባታ ቢንቶ ምሰርሕዋ ወይከዓ ሓንቲ ብባዴላ ገይሮ መሓመድ ፅርግያ ምሰርሑ እንታይ ይብሉካ ን10 ዓመት ብዘይ መንገዲ ዝፀናሓ ሓራሳት ሎሚ መንገዲ ተሰሪሕለን ኢሉ ዜና ይህብ ኣብቲ 10 ዓመት ዝሓለፈ ዓዲ ክስቶ መንገዲ ስኢነን ኣለዋ ሓራሳት ብሰንኪ ፅርግያ ናብ ክሊኒክ ከይበፅሓ ይሞታ ኣለዋ ዝብል ዜና ሰሚዕካ ይትፈለጥኒ ቅድሚ ሽዑ ግን ድምር ኣቢሎም ክንዲዚ ዓመታት እጂ እንታይ እዚ ኣብቲ መንእሰይ ናይ ኤርትራ ሓሳዊ ኮይኑ ሌባ ኮይኑ ይኮነን እቶም መራሕቲ ፖለቲካ እዚኦም ከምኡኦም እናማሃርዎ መፅኦም ኣወንታ ጥራይካ ትዛረብ ኣወንታ ነቲ ሃገራዊ ዕቤት ኣብ ፕሮፓጋንዳን ኣብ ሓሶቱን ጥራይ እንዳሰርሕዎ መፅኦም ሃገር ክትሃንፅ ተኾንካ ግን እስከ መን ኣሎ ርኢ ድፈለጥ ኣብዛ ዓዲ
ኣብ ሆላንድ ቢንቶ ተሰሪሓ ክብሉ ሪኹም ትፈልጡ? ኣብ ጀርመን፣ ኣብ ኢታሊ፣ ዋላ ኣብ ካልእ ዓዲ ቢንቶ ተፈሪሳ ኣታ ፊንቶ ሓደ ህፃን ተፀሊፉ ግን ሮማይ ናይ ሰሙን ጋዜጣ ረድዮ ኩሉ ብዓይ ክዝረብ ዝኽ ምክንያቱ ፅቡቅ ነገር ሂወት ናይ ሕብረተሰብ እዩ። ዜና እቲ ሕማቅ ነገር እዩ። በ ፅቡቅ ነገር ኣይኮነን ዜና። ፅቡቅ ነገር ፅቡቅ ክነብር እንዲ ዝሰርሕቲ መንግስቲ እቲ ቅርፂ ናይቲ ሃገር እቲ ብምሉእ እኮ ሕብረተሰብ ብልሙፅ ሂወት ክመርሕ ኢኻ። ኣብቲ ልሙፅ ሓንቲ ዕንቅፋት ተተፈጢራ ንሳ ዜና እያ። ሓደኻ ዋላፍቲ ናይ ኤርቲቪ ታሪኸ እኮ ኣብ ቻይና ዕለቕለቐ ኣብ ስዑድ ዓረብ ከምዝጋጢሙ ኣሜሪካ ሰልማዊ ሰልፊ ተገይሩ ክንዲ ሰባት መይቶም ዓዲ እንግሊዝ ከምዝግብረ ሽበር ኣጋጢሙ ይኩሉ ናይ ራዕዲ እዩ ዋላ እቲ ዜናታት ከማ ነቲ ህዝቢ ንሱ ታሪኸ ዝኻለ መስርዕ እዩ ዝወስድ። እስኪ ኣብቲ ኣርእስትና ክንምለስ የናሓወይቲ እንታይ ኣብዚኣ ንእሽተይ ክውድ እሞ ንኣብነት ሕጂ ብዛ ድበልካ ንስኻ ንእሽተይ ክውድእ ንኣብነት ኣብ ኢትዮጵያ ሰላማዊ ሰልፊ ንርኢ ኣለና ዋላ ሲወት ሰብ ይመውት ይሃሉ። ኣብ ሓደ ሕብረተሰብ ሰላማዊ ሰልፊ እንድሕር ትርኢ ኣለካ እቲ ሕብረተሰብ ሂወት ኣለዎ ማለት እዩ። ምክንያቱ ሂወት ዘለዎ ፍጡር ይሰፋሕፋሕ ድብል ዝሞተ ስፋሕፋሕ ይብልኒ ምንቅስቃስ ኣይርኢኒ። ኣብ ኤርትራ ሰላማዊ ሰልፊ ስለዘየለ እቶም ናይ ህግደፍ ሰባት እንታይ ገይሮም ገልፅዎ መሲልካ ኢትዮጵያ ክትዓኒኣ ሰላማዊ ሰልፊ ተገይሩ ኣብ ጎንደር፣ ኣብ ኢልባቡር፣ ኣብ ሃረር ገለ እንዳበሉ ነቲ ኣነ ቅኒ ዝስማዓኒ ምክንያቱ ኢትዮጵያውያን ሰላማዊ ሰልፊ ንመንግስቶም ክነቕፉ ዋላ ብእምኒ ክዳረበ እዩ ክወፅእ ክትሪኦም ከለካ ጭራ ዲሞክራሲ እዩ። ሕብረተሰብ ምስ መንግስቱ ተቢዑ ንመንግስቱ ንኣብነት መለስ እንታይ ኢሉ ነይሩ መሲልካ ኣብ 94 ዝገበራ ኢንተርቪው ዋ ወያነ ካብ በረኻ ምስኣትኩም ኩሉ ህዝቢ ኢትዮጵያ እምኒ ድርብየልኩም ኣሎ ፈታዊ ይብልኩምን ከመይ ኢካ ትሪኦ ነዚ ኢሎሞ የኢትዮጵያ ህዝቢ እንኳን ደሳለህ ንምለው እንኳን ድንጋይ የምትጥልለት መንግስቲ ኣገኘህ ንምለው ኢልዎም ረይ ወዘረባ እንታይ ማለት እዩ ህዝቢ ኢትዮጵያ እንኳ ሓጎሰካ እየ ዝብሎ እምኒ ትድርብየሉ መንግስቲ እንኳ ረኸብካ። ምክንያቱ ህዝቢ መንግስቲ ኤርትራ እምኒ ትድርብየሉ ትኽእል ኢኻ ካል ተደርቢካ ኣለካ ማን የለኻን ብትኢቲ ዝርግርገካ ኣነታ መልስቲ ኣብ ጣዕሚ እየ ዘለኒካ። ስለዚ ንመንግስቶም እምኒ ክድርቢ ምርኣይ ሰላማዊ ሰልፊ ክወፁ ምርኣይ ከም ሃገራዊ ዕንወት ኣብ ኣስመራ እኳ ሕጂ ናይ ካልእ ሃገራት ሰላማዊ ሰልፊ ኣርኦም ሰላማዊ ሰልፊ ዕንወት ከም ዝኾነ እኳ እዮም ዝምህርዎ ነቲ ሕብረተ ዋላ ነቲ መንእሰይ ሂወት ክነሱ ዚ ዕንወት ገምቲ ኢሎም የርእዎ እዚ ያነ ዮሲና ባህራይ ናትካር ሓደ ካብቲ ዝወለዶ እዚ ክሓስበሉን ክነቕሓሉ ዘለዎ ነገር እንተዳህል እዩ ንሕግን ሕጋውነትን ይክቃለስ ዘለዎ ዝብል ኣምርካ ብሃለወና ኣነ ዲሞክራሲ ሰብኣዊ መሰልን ፍትሕን ይክቃለስ ዘለዎ ንሕግን ሕጋውነትን ይክቃለስ ዘለዎ ካበልና ኣብ ኤርትራ ብዙሕ ምግሃዝ ሕግታት ኣጋጢሙ እዩ። ሓደ ካብኡ ነንሕድሕድና ከም ንቃታተልን ነንሕድሕድና ከም ኣካል ክንጓዳደል ከም ዘለና ዝገበረና ይቲ ስርዓት ንኣብነት ካብ መራሕቲ ሓይልን ላዕሊ ኩላቶም ብምርሻን ዝሕተቱ ኢድ ሰብ ኦቶ ኣሲሮም ወይ ከዓ ብምእሳር ናይ ሰብ ስንክልና ኣብ ልዕሊ ሰባት ዘወረዱ እዮም ክንብሎም ንክእል ዝተፈላለዩ ገመናት ዝሕተቱ እዮም። ሕጂ ሓደ ኢዱ ብገመድ ተኣሲሩ ዝሰንከለ ወይ ክልተ ኢዱ ዝተቐርፀ ዘለዋ ገዛ ኣሳሪኡ መን ምዃኑ ኣብ ልዕሊ ነቲ ሽግርቲ ዘብፅሐ ሰብ መን ምዃኑ ይፈልጥ እዩ። ስለዚ ኣብ ሰዓት ዝዋላ ክዛረቦ እንተዘይከለ ፅባሕ ንጎ እቲ መንግስቲ ብዝኾነ ይኹን መንገዲ ኣብ ዝእለየሉ እዋን ሕነ ናይ ምፍድዳይ ትኽእሎ ከጋጥም ይኽእል ኢልካ ተኣምን ዶ ወይስ ከምቲ ህዝቢ መብዛሕትና ንብሎ ህዝብና ወረጃ ኢልና ክንሓልፉ ንኽእል? ኦኬ ጀርሲ ሓደ እንታይ ኣሎ መሲልካ ከም ልሙድ ኣዘራርባ ኣብ ኤርትራ ሕጊ ተጋሂስ ኣሎ ኢና ንብል ኣነ ግን ኣብ ኤርትራ ሕጊ ተጋሂስ ይኮነን ዘሎ ተጋሂሱ ትብሎ ቀንበሩ ዘይጠፈ ዮሴፍ ግብሪ ሂወት መሰሉ ተጋሂሱ ክንብል ከለና ቀንበር እንዳሕር ኣለካ ንስኻ ኣብ መሰላትካ ግን ተተጋሂሶም ኣለው። ኣብ ኤርትራ ግን ሕጊ ምግሃስ ኣይኮነን ኣጋጢሙ ደሎ ምፅናት ሕጊ ምፅናት ልዕልና ሕጊ ቀንበር ናይታ ሕጊ ንባዕላ ቀንበር የለን። ምክንያቱ ኣብ ኤርትራ ሕጂ እንታይ ድዮም ዝብልቶም ደገፍቲ ዋላቲ ስርዓት እንታይ ድ ድብል ብዘይ ሕጊ ምንባር እኳ እዮም ዝጉስጉስሉ ኣለው። ሕጂ ሕጊ ተጋሂሱ ደይኮና ክንብል ሕጊ ኣሎ ሞ ሕጊ ሕጊ ክጎድል ከሎ ሕጊ ተጋሂሱ ኢልካ ትዛረብ። ኣብ ኤርትራ ግን ብዘይ ሕጊ ምንባር ዝምህር ደሎ ስርዓት ዋላቶም ናይ ታሪክ እንትሕሪኢካ እዮም ብሕጊ ዘይተመዝገበ ታሪክ ሕጊ ዘየማእከሎ ዝና ተመዝግቡ ይደልዩ። ስለዚ ኣብ ኤርትራ ኣነ ሕጊ ተጋሂሱ ደይኮነ ዝብል እንታይ ድብል ቀንበር ናይታ ሕጊ የለን።
እታ ማለሲ ዝባን ሕጊ ምባል እኮ የለን ኣብ ኤርትራ ሕጂ ተበዲልካ ዝባን ሕጊ ምባል የለን። ተበዲልካ ዓስመስጋኻ ኮሎኔል ብርጋዴ ጀነራል ይኸተና ድንበሪ ዝባን ሕጊ ኣይትብልኒ ኢኻ። ስለዚ እንታይ እዩ ሕጊ ኣልቦ ዝኾነ ሕብረተሰብ እንዳመርሑ ናይ ኣራዊት ፍሩይ ሂወት የእትዮምሉ ስለ ዘለዉ እንታይ ገይሩለት ሕብረተሰብ ነናሕደዱ ሸያትን ለዋትን ኮይኑ ይነብር ኣሎ። ሸያት ቋይደሎት ሕብረተሰብ ሕጂ እዚ ፅራሕ ንጎ ሕነ ምፍድዳይ ክኽትል ይኽእል ዶ ንድሕሪ ኢልና ኣነ እንታይ መሲልካ ይርኢ ድሕሪ ሓደ ዲክታተራዊ ስርዓት ሓደ ንሕብረተሰብ ብድንቁርናን ብዘይ ሕግን ንሓደ ዘመን ክምራሕ ዝፀንሐ ሕብረተሰብ ፅባሕ ንጎ ስግር ኢሉ ሰላም ክምልሲ እንድሕሪ ኢልና ዝኸውን ነገር ኣይኮነ። ንኣብነት ኣብ ልብያ ኣጋጢሙ ዘሎ ህግደፋብያ እንታይ ኢሎም የንብብዎ መሲልካ ጋዳፊ ኩሉ ፅቡቅ ነይሩ ኩሉ ሰብ ይበልዕ ነይሩ ሰላም ነይሩ ገለ ኢሎም የንብቡ ጋዳፊ መሓሾም ኢሎም የንብቡ። እዚ ኣብ ሊብያ ኣጋጢሙ ዘሎ ሕንፍሽፍሽ ግን ጋዳፊ ዝወለዶ እዩ። ኣብ ዘመነ ማዓምር ጋዳፊ ዝተፈጥረ እዩ። ስለምንታይ እቲ ሕብረተሰብ ኣብ ብሕጊ ኣልቦ ብሓደ ርእሲ ጥራይ ክርገፅ እንዳተጨፍለቐ ሓደ እንዳቀተለ ሓደ እንዳተቐትለ ሓደ እንዳፈርሐ ሓደ እንዳረዓደ ስለ ዝፀንሐ እታ ርእሲ እቲኣ ምስተዓልየት ናይ ሕጊ ልምዲ ይፀንሑ እንቲ ህዝቢ ሊብያ ክዋፃፃ ይፀኒሑ። ሕጂ ብመጠን እቲ ዲክታቶራዊ ስርዓት ዕድሚ ብዘንወሐ እቲ ናይ መሰጋገሪ ናይቲ ሕብረተሰብ ናብቲ ኖርማል ሂወት ዝሰጋገረሉ ከዓ ብመጠን እዩ ዝነውሕ። ሓንቲ ሃገር ን10 ዓመት ብዲክታቶር እንዳሕ ተመሪሓ ምናልባት ን5 ዓመት ይወስደላ ይኸውን ክትሰጋገር፣ ን10 ዓመት ተተመሪሓ 10 ዓመት ክወስደላ እዩ። ምክንያቱ እቶም ስርዓታት ገበናት እንዳበዝሑ ቅዩማት ሰባት እንዳበዚሑ እዮም ዝኸዱ እታ ሃገር። ሽዑ እንታይ ይኸውን ብኡ መጠን ከዓ እቲ እሱ ጥራይ ዘይኮነ ውን ቅዩማት ይበዝሑ ገበናት ይበዝሑ ጥራይ ዘይኮነ ብመጠኑ ውን ናይቲ ሕብረተሰብ ኣተሓሳስባ ይቕየር። ኣብ ቅልእን ቅርሒንትን ጥራይ ዝተመስረተ ኣተሓሳስባ ይፀንሖ። ሕጂ ኣብ ሕግን ሕጋውነትን ኣተሓሳስባ ኣይፀንሐን። ኣብታ ሃገር ሰብ ተበዲልካ እንታይ ኢካ ትገብር ኣብታ ሃገር ሎም ናብ ሕጊ ኮንካ ንትኸይድ። ነዚ ሎሚ ተበዲሉ ናብ ሕጊ ዘይከይድ ሎ ሰብ ፅባሕ ንጎ ነቲ ዝበደሎ ዘተዓርቆ ዘይብሉ ምስ ረኸቦ ኣብ ክንዲ ናብ ሕጊ ዝወስዶ መን ዘለማመዶ ብሕጊ ትሕዞ? ሕጊ እንኮይ ተለማመድካ እጂ ምፅ ኢልና ክንሰግሮ ከምዘይኮና እዚ ሩኢ እዩ። ፅባሕ ንጎ እውን ድሕሪ ስርዓት እዚ ንድሕር ዳ ኣብ ሕማቅ ኩነታት ኣቲና ኢሳያስ መሓሸና ዘይኮንና ክንብል ኢሳያስ ብወለዶ መከራ እዩ። ድሕሪ ዲክታቶራዊ ስርዓት ይበታተና ኣይነበረ ሃገር ዝተበታተና ሃገራት ከሎ ኣብ ዓለም ዳግማይ ንክሰራ በዓል ካምቦድያ ኮ ዳርጋ ስጋብ ሕጂ እኳ ዮን ኖርማል ሂወት ዘየለብቲ ዓዲ ኪድ በዓል ኮሚኒስት ኣልባንያ ስጋብ ሕጂ ኣብ ሕምብርቲ ኤውሮፓ ዝርከብ ዓዲ እንዲ ኣብቲ ዓዲ ግን ስጋብ ሕጂ ልዕልና ሕጊ የለን። ከም ባህሪ እውን ኣልባናውያን ኣብዚ ኤውሮፓ ተሪኢኹሞ ከም ባህሪ ሕግን ሕጋውነትን ገዚእዎም ዝኸዱ ሰባት ኣይኮኑ። ምክንያቱ እቲ ዝኸድዎ ናይ ኮሚኒስቲ ኣልባንያ ዝኸዶ ጨካን ሂወት ነቲ ሕብረተሰብ ቀይር ወይ በቀለካ ምሽ ከምዚ ኩሉ ይኮነን መዕበይኻ የጥፋኣልካ ይብሉ ወለድና መዕበይኻ መዕበያና ኣራዊት ዝኾነ ስርዓት ስለ ዝኾነ ፅባሕ ንጎ ቅልጥፍ ኢልና ርግቢት ከምዘይንቕየር ፍሉጥ እዩ። ስለዚ ግን እንታይ ዝበሃል ሕልሚ ፍራሕኻ ተጠውልካ ይሕድርኒ ብመጠን እዚ ደለናዮ ስርዓት እንድሕር ነዊሑ ሽግርና እውን ፅባሕ ንጎ ብመጠን ክነውሕ። እስኪ ዮናስ ዓርክያ መስመር ሰብ ክህልወና እዩ ምናልባት ብሓሳብ ክብድ ዝኽእል ኮይኑናተይና እስኪ ሙሉየ ተስፋ ዝገይ ሰላም ከመይ ውዒልካ? እግዚኣብሔር መዝመን እዩ ሰሓወይ ከመይ ውዒልካ? ኣምላኽ መስገን ሰላም እዩ። ካበይ ቦታ ኢኻ ሙሉየ? ኣነ ካብ ስዊዘርላ። መርሓባ ሙሉየ። ኒዮናስ ክሰምዖ ፀኒዕካ ክኸውን ተስፋ ይገብር። ሕጂ ቅድሚ ናብ ክልቲኹም መልእኽቲ ምባሪ ናብ ተዓዘብቲ ንእሽተይ መልእኽቲ ኣለኒ። ሓደ እቲ መደብና ሸር ክትገብሮ ተስፋ ኣለኒ። ካልኣይቲ ዝህበኩም ዘለኹ ሊንክ ናይ ሆላንድ ሸር እናገበርኩም ደቂ ሆላንድ ኣብ ዘለኹም ኣብ ሆላንድ እትነብሩ ሰባት
ነቲ ናይ ሊንክ ንሰደልኩም ዘለና እቶም ካልኦት ከይሰደልኩም ስለ ዘለዎ ንዓ ክሊ ጌርኩም በየነ ውፉይ ረኪብኩም ከንገርኩም ኣብ ሰብ ሰፊ ንበየነ ኢለ ንበየነ ረኪብኩም ከንገርኩም ክትረኽቦ ከም ዘለኩም ነታ ሊንክ ጠዊኩም ክበርዋ ካልኣይ ኣብዚ ንዛረቦ ዘለና ሓሳብ ብሓሳብ እዩ ዝስዕሮ ምጉሳጥ ምፅራፍ ገለ ምርታት ኣይኮነ እዚ ናይ ይዑዶቱ ጠባይ እዚ ናይ እንስሳታት ጠባይ ሕጂ ንሕና ሰባት ስለ ዝኮና ብዛዕባ ዓድና ካ ንዛረብ ስለ ዘለና ሓውና የናስ ናይ ገዛ ርእሱ ሓሳብ ክህሉ ክእል ንህዝቢ ኤርትራ ንሃገር ክጠቅም ዝብሎ ሙሉ ከዓ ናብቲ ሓሳብ ክህሉ ክእል ንሃገር ንህዝቢ ንጠቅም ዝብሎ ሕጂ ሙሉ ኣብቲ ሓሳባት ንዮናስ ክእርሞ ይደልየ ኣነ ክእርሞ ኣለና ኣብዚ ዝዛረበሉ ዘሎ ዝብል እሳይ ስለ ዘለዎ ድልዮ ስለ ዘለዎ ወይ ከዓ ገለ ነገር ክዛረብ ስለ ዘለዎ ንሙሉ ዕድልኩበ ሙሉ እዚ ነካይዶ ዘለና ዝርርብ ሓሳብ ብሓሳብ ናይ ምስዓር ዳ እምበር ቃላት ብቓላት ናይ ምዝላፍ ክሳብ ዘይኮነ ሕጊ ናይ ዝገዛና ከዓ ትፈልጥ ኢኻ ንስኻ ሓድሽ ኣይኮንካ ናብ ዝገዛ ኣብኡ መሰረት ጌርካ ንዮናስ ብክብሪ እንዳተኸባብርኩም ክልቲኹም ክትዘራርቡ ትኽእል ኢኹም ናፃ ክገድፈኩም እየ ክልቲኹም ዮናስን ሙሉን ሰናይ ምሸት ኩልኹም ድማ ንዮናስን ንሙሉን እንዳተባብዕኹም ነቲ ሓሳባትም ክትሰምዑ ተስፋ ይገብር ቀፀለ ሙሉ ኣብ ምንታይ ምንታይ ሓሳባት ኢካ ክትብድሆ ዘለካ ቆሩብ ካብኣይ ድዩ ካብኻ ቆር ድምፂ ትሕት ኢሉ ኖ ዮሳሓወይ ፅቡቅኣሎስማሎናይፉካጀመርታ ብጣዕሚ የመስግነካ ነኮ ፅቡቅ ሰምዓኩምኣለዋ ኣብ ክልተ ወገን ዘለዉ ንኸተራኸቦም ኣብ ደረጃ እዚ ግዜኻን ጉልበትካን ከይ በቐቃ እዚ ነገር እዚ ንጅማርካን ኣብዚ መውዓልካን ብጣዕሚ ከይመዝጎምካ ክሓለፍ ኣይደልን በቲ ልዑል ዝኾነ ሰማያዊ እግዚኣብሄር ፃማካ ተፈደ ትትምነየ ነገር ትምኒት ናይ ኩሉ ናይ ሓባር ሰብ ስለዝኾነ ከዓ ኣብ ሓደ ዓወት ኣይሆብ ብኣምላኽ ትፅበ ማለት እዩ ኦኬ የናስ ኣሎ ደጅ ሰምዓኒ ኣሎ ድዩ ሰምዓካ ኣለ ኣለዎ ክብራ ኦኬ የናስ እንኳዕ ድሓን መፃኻ ታንኪ እንኳዕ ዓንፀናካ ክብርሃብ ኦኬ ነዚ ንክሰምዓኒ ወይ ሕተይ ንክትቅበል ፍቃደኛ ዝኮንካ ብጣዕሚ እየ ለመስግን ኣነ ፀገም የብለይን ክብርሃብ ሕቶ ናይ ምክብባል ልምዲ ክተኣታት እየ ዝቃለስ ኦኬ ሕጂ እተኸብለካ ደለየ መሲልካ ከይነውሕ ከቲ ስም ንትካል ስም ከይንሕዞ ሓንቲ ነገር ትገርመኒላ ንሕና መጀመርታ ዮናስ ብትሕትና ካሓተካ ኩላትና ካብቲ ተቃዋማይና ንኹን ደጋፋይና ንኹን ካብቲያ ዶብ ናይ ተሰኒድ እያ ዶብ ናይ ስንዓፈ ድያ ናይ ዘላንበሳ ላ ናይ ፀሮና ስግር ኢልና ተዓድና ገዲትና ንወፅእ ከለና ሓደ እቲ ምቋዋሚ ንገዛ ርሱ ሓደ ሰብ ስግሮዶ በቲ ክወፅ ከሎ ምቋዋሚ ሕጂ ካልእ ኣብዚ መፅኢካ ከምዚ ከምዚ ተወቁ ዋጋ የብሉ ኣብቲ ዓይነት ምቋዋም ግን ምፍልለይ ኣለዎ ትድቃወሙ ከንመን ንፅዕሉ ከም ናተይ ከም ናይ ምሉ ሓሳብ ማለት እዩ ኣነ ቃወም ከለኹ ነቲ ሕጂ ከመሓደረ ንፀንሐ ወይከዓ ነቲ ኣብ ምምሕዳር ሲቪላዊ ምሕዳር ድዩ ወታደራዊ ምሕዳር ድዩ ኣብ ትምህርታዊ ምሕዳር ድዩ እቲ ኣነ ዝሓቶ ነገር ጠለባት ዘይተመልአለይ ዳ ኣነ ክቃወሞን ንዑ ክመላለሶ ዘለኒ እምበር ከምቲ ንስኻ ስማዕኩካ ማለት እዩ ኣነ ብዙሕ ኣይፈልጠካ ኣብ ናይ ሚድያ ሰሚዕካ ኣነ ስለ ክብርሱ ኢለስ ማስቲካ ካብ ኣፈይ ውፅእን ክብ ከለካ እዚ ሓደ ካብቲ ኣነ ብትርር ዝበለ መገዲ ንዓኻ ዝቃወመካ ካልኣይ እቲ ናይ መጀመርታ እዩ ብድብድቡ ሕ ካልካይ ዘርዘርብልካ ማለት እዩ ካልእ ኣብዚ ሕጂ ክትዛረቦ ፅናሕካ ዘረባ ህዝቢ ኢትዮጵያ ወፂኡ ንመንግስቲ ወያነ ምቋሙ እዚ ሆም ባሉ ንመለስ ከም ዝተሓቲቱ ነዚ መንግስቲ ክትቃወሙ ዘብቃዓኩም ደረጃ ኢሉ መሊሱሎ መለስ ገሌልካ ሕጂ እተ ንሕና ክንቃወም ከለና ኮ ኢሳያስ ንክነብር ወልደ ማርያም ዝመፅእ ዓብዱ ንክኸውን ገለ ይኮነን ንሕና ኮት ድሌትና ንሕና ኣብ ዓድና ሕጊ ክሰፍን ጥራሕ እምበር ኢሳያስ ኮፍ ኢሉ የናስ ኮፍ ኢሉ ዮሴፍ ኮፍ ኢሉ ንዓና ሰብ ስም ቀይሮ መፅኡ ለውጢ ኣየምፃልና ዝኾነ ክሰብ ከዓኒ ካብ ዓዲ ክወፅእ ከሎ ከ ናይ ስልጣን ናይ ህርፋን ስልጣን ዘለዎ ተኮይኑ ኣይድማሰርትን ሰብ ምምሕዳርን ሰላምን ይደል ንምንታይ ካብቲ መጀመርታ እውን ኣብቲ መፅሓፍ ቅዱስ ኣቲኻ ክትሪኦ ከለካ ኮ ኣብዚ ፍጥረት እግዚኣብሄር ንኣዳም ሂዋኑ ዝፈጠሮምሲ ንዓየ ተገዝኡን ይኮነን ኢሎም ብምርጫኹም ንዓይ ተሒዝኩምኒ ሂወት ረኽቢኢኹም ንዓይ ተገዲፍኩም ናብ ሞት ትረኽቢኢኹም ኢሎም ከምይ ሂቦም ታቦታኻ እዚ ኮነ ትምልክት ኣሎ እዚ ሕጂ ኣብ ኣይሁድ ኣሎ ኣብ ሙስሊም ኣሎ ክርስትና ኣሎ ኣብ ኦሪት ኩላና ስለ ንራኸብ እዚ ናፅነት ብምርጫ ካትኸዶ ነገር እዩ ሓደ ሰብ ክድግፍ መሰሉ እዩ ሓደ ሰብ ክቃወም ከዓ መሰሉ እዩ ንምንታይ ቃወም ንዑዩ ዝምልከት ኣነ ግን ምስሊ ሰበት እዩ ከይተሰሓብ ከይተባኣስኩ ጥራሕ ዝለውጣም ዘ ተመሊስካ ናይ ቀዛፊ ተልዕል ነርካ ኣብ ናይ ቀዛፊ እውን ኣነ ክልተ ግዜ ልብያ ፈልጣ 2009 ናኡ ነረ 2014 ሕጂ ሃብኡ መፅ ቀደም ኣብ ዘመን ቀዛፊ
ሕዚ ግዜ ትምህርቲ ይንበሮም ገለ ይንበሮም እቲ ዓዲ ሰላም ዝሰፈኖ ፅቡቅ ህንፃ፣ ፅቡቅ መግቢ፣ ፅቡቅ ክዳን ኩሉ ነገር ይርገፅ እዮ። ሕጂ ከዓ ነንባዕሎም ይባላሉ ኣለው። እዚ ትምንየላ ኣለካ ንኤርትራ ሕጂ ተንሕቶ ከይበዝሓ ምንታን ሙሉሓ ወይ ትንሕቶ መሰረታዊ ተነትሕዘን ምንታን ሓንቲ እትያ ንክብሪ ስውእ ኢለ ማስቲካ ኣይውፅን እየ ዝበልካያ ኣነ ብትር ዝቃወማ ኢልከያ ካልይቲ ብዛዕባ እታ ናብ መንግስቲ እምኒ ዝድርቢ ህዝቢ እንቋዓ ፈጠረልኩም ኢሉ መለስ ምዝረቡ እውን ከም ጌጋ ኣቅሪብከያ ኣለካ ጌጋ ኢልከ ትቃወማ ኣለካ እታ ሳሰይቲ ድማ ሊብያ ካብ ሕጂ ቀዛፊ ከሎ ፅቡቅ ህወት ነይርዎም እዩ ብሰንኪ ቀዛፊ ምእላይ እዩ ሕጂ እዚ ሽግር እዚ መፂዎም ንምባል ዝተጠቀምካላ ኮይኑ ስማዕ እንታ ናይ መወዳእታ እዚአን ሰለስተ ንሰንዲን በተን ሙሉተን ክስተታት እዎ ሕጂ ግን ኣብ ናይ ኣርባስለስ መሽካይ ውፅና ትብል ከና ግን ንሕና ነቲ ዘሎ ምምሕዳር ኢና ድኣ ንቃወ እምበር እቶም ዝተሰውኡ ኮ ሕጂ እንታይ ድ ዚኢልካ ሙሊሓ ወይ ኣነ ስመራይ ትወፅን ካብ ዘለካ መፅናሕ ክትምልሰሉ እንዲኻ ዮናስ ስለምንታይ እዩ እተን ዮናስ ኣነ ሓንቲ ካባካ ዝደልያ እተን ሽዑ ግዜ ብተዛረብከያን ዘረባታት ካብ መጀመርያ ስጋብ መወዳእታትን ሓሳባት ሕጂ እውን ክደግመለይ ዝደሊ ብዚኣ ምክንያቱ ልዕሊ ካብ ሓደ ሽሕ ሰባ መስመር ስለ ዘሎ ኩሉ እውን ሓደ ዓይነት ርዲት ካብሎም መዓልቲ ክሕዝ ስለ ዘለዎ ብዛዕባ እዛ ጉዳይ እዚኣ ብዙሕ ግዜ ስለተዛርብ ዘላ ሳንጉቡእ ምርድእ ኣረዳዳእ ማለት እዩ ማእዝና እንዳሰሓተት ከይፀኒሓ ምናልባት ሕጂ እኳ እንተዝሓለት ብግቡእ ግን ንስኻ እቲ ናትካ ሓሳባት እንታይ ምዃኑ ክትዝርዝራ ይደለሎ ኸዮናስ ሙሉካ እትያ ሕቶ ከም ዘላታ ኣላ ኣብ መስመር ፅንሓኒ ዓጊብካን ዓጊብካን ኣብ መወዳእታ ክሰምዓከ ኣብ መስመር ፅንሓይ ትውፃእ ክትሰምዖ ትኽእል ኢኻ በዚ ላይ ንዝንዑ ፅኒ ኢልካ ስማዓ የኢኻ ስማዕ ኣለኹ ድያነ ያ ፅቡቅ ስማዕ ኣለካ ሰማዓካ ካሉ ክብርካ መጀመርያ ተቐዳሚ ሕቶካ ኩሉ ሰብ እግሩ ካብ ኤርትራ ንዛላ ንበሳ ይኹን ክዛልዒካ ከሰላ ይኹን ንቀሩራ ንሰስገረ ተቃውሞ የልከያ እ ብናተያ እናበባ ተቃውሞ ኣይኮነትን ነብስተ ምድሓኒ ተወፂዕካ ነብስኻ ክተድሐን ነብስኻ ንኢትዮጵያ ኣትጊርከያ ኣለካ ምቅዋም ካልእ እዩ ምቅዋም ካብቲ ዝበደለካ ስርዓት ዝተፈለየ ኣተሓሳስባ ምህላው እያ ንምቅዋም ዝብሎ ብዕራይ ወጊብዎ ሓደ ብዕራይ ይሃድም እዩ ግን ዋላ እንተሃደመ ብዕራይ ወጊዕ ኣይተቀየረ ንሕና እውን ናይቲ ወጋ ኢና ኣተሓሳስባ ሒዝና ንድሕርዳ ኢትዮጵያ ንሰግር ኣለና ናይቲ ወጋ ኢና ኣተሓሳስባ ሒዝና ሱዳን ንሰግር ስለ ዘለና ናይቲ ወጋ ኢና ኣተሓሳስባ ሒዝና ኤሮጳ ስለ ዝበፃሕና ተቃውሞ ኣየንብዎን እያ ብቆማ ኣየንብዎን እየ ምናልባት ኣብዚኣ ኩሉ ሰብ እግሩ ዘስገረ ተቃወማይ ነይሩ ተዝኸውን ወይ ነቲ ናይ ተቃወማይ ኣተሓሳስባ በፂሕዎ ነይሩ ተዝኸውን እዚ ስርዓ እዚ ቅድሚ 10 ዓመት ዘየለዎ ኣለዎ ነይሩ ብዝኾነ እንታይ ክብለካ ደለየ ናይ ሊብያ እውን ኣንቢብካለይ ኣንብ እውን ኣብ 2003 እያ ንሊብያ እትየ ኣብ 2003 ወርሒ እዚ 4 ንሊብያ እትየ ኣብ 2003 ወርሒ 12 ከዓ ካብ ሊብያ ወፂ 7 ወርሒ ፀኒሐ ኣብ ሊብያ ህብት ሊብያውያን ፅቡቅ ገይረ ፈልጦ ካብ ቤንካ እዚ ክሳብ ዝዋራ ኣበስታት 4 ከተማታት ዝተፈላለየ ህወት ናይ ልብያውያን እውን ማዕሪኻ ይፈልጦ ናልባት ዝያዳ ኣይክኸውን ክእል ብግዜ ህወት ናይቲ ሕብረተሰብ እውን ናብዚ ዘለኽዎ ዓዲ ንክሰግር ክሳብ ዝተፈላለዩ ነገራት እንዳሸጥኩ ህወተይ እውን ይመርሕ ስለ ዝነበርኩ ኣብ ሊብያ ኢኮኖሚያዊ ፀገመያ ምፍታሕ ምስቲ ሕብረተሰብ ላዕሊ ንታሕትን ይብል ስለ ዝነበርኩ ፅቡቅ ገይረ ፈልጦ ህወት ናይቲ ሕብረተሰብ ማለት እየ ብሊብያ ከም ዝመፅኹ ክነግረካ ኢለ እዚኣታ ናይ ሊብያ ትዕዝብተይ ማዕሪኻ ከምዝኾነት እሞ እጂ እንታይ ኢኻ ኣብዚኣ ቃል ብቓል ብዘመነ ቀዛፊ ፅቡቅ ነይሮም ሕጅብ ኩናት ስለ ዘለው ቃል ብቓሉ ዘመነ ቀዛፊ ክቕፅል ነይርዎ ማለት ድዩ ምክንያቱ ሕርሲ ብዘይ ቃንዛ ኣይውለድን እዩ ሓንቲ ነብሰ ፀውራ ደ ንቃንዛ ሕርሲ ፈሪሓ እንድሕር ጥንሳ ተሰኪማ ክትነብር ኮይና ውላድ ኣይ ክትርእን እያ ካብ ዲክታቶራዊ ስርዓት ወፂኻ ንድሕሪ ዲክታቶር ዝፍጠር ዝተወሰነ ግዜ ዝወስድ ዕግርግር ፈሪሕካ ነቲ ዲክታቶር ተሰኪምካ ምንባር ማለት ከዓ
እዛ ተንስት ደ ንጠኒሳቶ ደላ ህፃን ሂወት ስጋብ ዝሓልፍ ኣብ ሕርሲ ፈሪሓ ኣብ ከብዳ ክጠንሶ ኣለዋ ማለት እዩ። ምክንያቱ በዚ ትብለኒ ዘለካ እንታይ እዩ ዘስምዕ ንጋዳ ፍተሰኪሞሞ ክነብሩ ነይርዎ ኣነ ሊብያውያን ሂወት ኣይነበሮም ዝቕጥቅጥ ሓይሊ ስለ ዝነበረ ብልዕሊዮም ብሒማ ይብሉ ንበር ሂወት ኣይነበሮም። ኣነ ብትሸዓተ ወርሒት ዕዝብተይ እቶም መንእሰያት ወላ ሓንቲ ሂወት የብሎም። ናይ ፊልም ሴክስ ክሪ ዝውዕሉ ኣብ ዝተፈላለየ ካፋተርያታት ተኣኪቦም ፖለቲካ ክዛረቡ ኣይክብሉን እዮም። ካብ መስጊዳ ከይዶም ሩዛ ኣምፅኦም ይበልዑ፣ ዘይቲ ምፅኦም ይበልዑ፣ ሽጋራ ወልፊ ተልዎም ከማን ካብ ስደተኛ እንዳሎምዎን ዝነብሩ ሂወት እዩ ነይርዎ። ኣብ ሊብያ ናይ ነዳቃይ ሞያ ዘለዉ ሊብያዊ ከማን ኣይረኣኹን። ምክንያቱ እቲ ስርዓት ነቶም ሊብያውያን ኣይኮነንዶ ምሁራት ክኾኑ ክዓብዩሲ እዛ ነዳቃይ ነዳቃይ ከባን ግብፃዊ ዝሰርሓ ነይሩ። ኣብ ትሪፖሊ ኣብ ዝተፈላለየ ግዜ ሆስፒታል ኣቱ ነራ ንብናተይ ጉዳይ ኹም ብካልኦት ግዜ ሓደ ዶክተር ድዩ ዋላ ነርስ ሊብያዊ ርኢ ኣይፈልጥን እዩ። ግብፃውያን ደጓትር ሞሮኮ ነርስ ዝተፈላለዩ ካብ በዓል ትልያን ዝኸዱ ሰሞያ ሓካይም ናይ ህንፃ ሰራሕተኛ እቲ ሕብረተሰብ እንታይ ዩ ነይሩ? ምናልባት ተወስ ስለ ዘይሰማዕካ ዝተፈትሐ ኮይኑ ስማዓካ ነይሩ ግን ዩዳ ክትኩሱ ከማንኪ ኢሎም ናብ ፀላዮም ብዓሰርተ ዓይቲ ሕጂ ሓይሽ ንበር ሊብያ ናየና ብባፍልሊ ህልወና ከውና ንንስኸን። ስለዚ እታ ቀንዲት መልእኽታ ግን ስለዚ ናብዚ ዘለዎን ኩነታት ንኸይሰጉሩስ እንታይ ክገብሩ ነይርዎም ንዝብል ክትምልሰለይ ክትክእል ተስፋ ገብር ኣብ ካልኣይ ናይ ክሒዝ ከምስ መፃካ ንማዕመር ጋዳፍ ተሰኪሞሞ ክነብሩ ነይርዎም። ስለዚ ንሕና እውን ናብ ከምኡ ከይንሰጋገር ንእሽያስ ተሰኪምናየ ንንበር ዲ መልእኽትኻ ክንምልሰልካ እዋ ወይ ጉዳልካ ኩለተን ሕቶታት እሞ ሓቢርና ክትምልሰለይ ዮናስ ፀኒሕካታ ናይ ሰዋቅ ትረሃለ ሃይመለስካለና ሃዚ ክምልሰልካ ግን ስራሕ ምምጣፍ ምብርባር እንሰብ እቲ ሕብረተሰብ ናቱ ናይ ባህር ናይ ባዕሉ ናይ ተፈጥሮ ባህሪ እዩ። ምስራሕ እንዘይ ምስራሕ ንዳ ኣይነበሮምን ከንበሮ ኣይትምለቕ ይበሎምን ኣይትሸቁጥ ይበሎምን እንብዛ ከማ ብቸንሳ ይብሎም ግብሪ ይብሎም ዝኾነ ዝሕትቶ ነገር የብሎም ጥራሕ ንሱ ንመንግስቲ ድምፂ ተሃቢ ይዎ ካልእ ድሌቶም ንክሰርሑ ድሌቶም ዓይነት ንብረት ኣብ ድሌቶም ዓዲ ገሾም ንክምለሱ ሽ ትፈት ክለሎ እንታይ ኣይተሃቡ ኢልዎም እንታይ ኣይተሃቡ ጥራ ኢልዎም ንሱ ኣብ ንመንግስቲ ጥራሕ ይተውፅ ይብዎም እ ኣብ ንሰማማ እዩ ሱም ንመንግስቲ ጥራሕ ስርክት ነገር ክዛረብ ይብሎም ኣይትምለቕ ይበሎምን ሓደ ንረአ ኣይነበሮምን ኢልካ ዘሕመትናቶ ንሕና ግን ኣብ ትሕቲ ደርቢ ከለና ኣብ ትሕቲ ጠልያን ከለና ኣብ ትሕቲ ዝኾነ ይኹን ሰብ ከለና እቲ ህዝቢ ባዕሉ ብተፈጥሩ ፃዕራም ህዝቢ ስለዝኾነ ዝሓርሽ ይሓርስ ዝሽቅጥ ይሽቅጥ እቲ ዝነድቕ ካ ነድቕ ሕጂ ኣልኩም ዘረባ ከደለያነ ወይ እውን ቀዛፊ ተሰኪሞሞ ክነብሩ ነይርዎም ኣይኩም ዝብለካ ዘለኹ እቲ ህዝቢ ግን ብባዕሉ ብናቱ ሓሳብ ተበጊሱ ኣብዛፊ ደንቂልዎ ነይሩ እንተዝኸውን ኣብዚ ሕጂ ዘለዎ ሕፍሽን ኣብዚ ሕጂ ዘለዎ ዓለታውን ኣብዚ ሕጂ ዘለዎ ዓዳውን ነገራት የናዓርከይ ሙሊሐ ወይ ምናልባት 20 ደቂ ንተርፋና ዘሎ ሕጂ ናብቲ ዘይጉዳይና ካይ ንኸይድ ማለትእዩፅናሓኒ እታ ናይ ሊብያ ከማን ብዙሕ ተገድሰና ኮይኑ ይስማዓኒ ሕጂ ናልባት ካልኣይ ግዜ ተኣቲና ኣብታ ቪድዮ ክስተ ክንገብራ ኢና ሕጂ ተሪፈናና ዘሎ 20 ደቂ ዛ ቪድዮ ከይ ቆረፀትናዝተረባ ሕቶታት ኪድ ሞ ናብተን ዝርዝር ክንከይድ ምንታ ሕጂ እንታይ እዩ ኣትዩ ሓውና ሙሌ ብተፈጥሮ ፃዕራም ህዝቢ እዚኣታ ፕሮፓጋንዳ ናይ ኤርትራ ንያ ህዝቢ ኤርትራ ፃዕዳሚዩ ህዝቢ ኤርትራ ካብ ህዝቢ ዓለም ፍሉይ ባህሪ ከም ዘለዎ እንዳፀለለና እንዲመፅ እዩ ሕብረተሰብ ፃዕራም ዝገብሮ ሕብረተሰብ ምሁር ዝገብሮ ሕብረተሰብ ሰራሕተኛ ዝገብሮ ግን እቲ ኣብቲ ሃገር ዘሎ ምሕዳር ኣጥራይ ሕብረተሰብ ኤርትራ ካብ ሕብረተሰብ ሊብያ ኣይፍለን እዩ። ደም ኣለዎ ደም ኣለዎ እቲ ገረብን ሕብረተሰብን ሓደ እዩ። ንፉዕ ሓረስታይ ተረኪቡ ዝገረብ ቀጠልያ ተቀይር ሓድር ስተክራም ሓረስታይ ተኮይኑካ ባጂ መሓድር ሕብረተሰብካ ስክራም መራሒይ ከም ኢሳያስ እንዳሕራልይዎ ፀኒቱ ሓድር ይፀንት ኣሎ ህዝቢ ኤርትራ በሊሕ መራሒ ተልይዎካ እቲ ሕብረተሰብ በሊሕ ይሓድር በሊሕ ተኮይኑ እቲ ሕብረተሰብ ብተፈጥሩ በሊሕ ኢልካ ከተቐምጥ የብልካ ከብልሖ ዝከኣለ ኣብ መፃፃ ታሪክ ኣለዎ። ጎዲም ተኮይኑ ከዓ ጎዲም ሕብረተሰብ ብተፈጥሩ ሰራቂ ቀጣፊ እንዳበልካ ንሕብረተሰብ ኣይትገልፆን ኢካ ፖለቲካ ንሕብረተሰብ ዳይናሚክ ኢካ ተቐምጦ መጀመርያ ዝቀያየር እዩ ምስ ኣራዊት መራሒ ኣራዊት ቅየር ምስ
ብሉፅ መራሒ ብሉፅ ሕብረተሰብ ይቅየር። እዚ መጀመርያ ኣብ ፖለቲካ ክነኣምነሉ ክንክእል ኣለና። እዚኣ ናይታ ዝሃብካኒ ሕጂ ካል ኣብታ ናይ ማስቲካ ቁርብ ክምልሰላ ይሴፍ ኣስማዓ የምሎ ታናትክል ሕጂ እንታይ የምንብሉ መሲልካ? እቲ ሕብረተሰብና ባዕሉ ናይ ምስማዕ ባህልውን ኣጥፊ እንድዩ ብባዶ ሰለስተ እንዲ ዓብዩ ብናይ ባ ግንባር ሜላታት ኢሎሞ ኢሎሞ ንስዋኣሲ ማስቲካ የውፃሎም ኒኢሉ ዮናስ ዝበሃል ሓደ ዓጋመ ብሉ ድሓንድልቶም ይበሉ ብዙሕ ነገር ሕጂ ባዕሎም እውን ኣይሰምዑ ነታ ናተይ ሪኮርድ ክሰምዑ ኣውን እኮ ዓቕማም ዘይብሎም ገይሩ እኳ ይሰሪሕዎም ስርዓት እዚ ግንታ ኣነ ዝብላ ንዝክረ ሰማእታት ኢለ ሕጂ እውን ክደግማ ንዝክረ ሰማእታት ኢለ ኣብ ኣፍ ዘላ ማስቲካ እውን ኣየውፃን እየ ምክንያቱ እታ ዝክረ ሰማእታት ኢላ ትግበር ብናይ ህዝባዊ ግንባር ባህሊ ምቕላድ ወይ ከዓ ምልጋፅ እያ ና ብሰማእታት ምልጋፅ እያ ብደቂ ስዋኣት ባህልን ስውን በበይነሙ ሽዑብ እዚ እታ ነገር ዛረበላ ኣብቲ ዋዓዋዓላ ዝነበረ ሲ ንሕና ውን ፅሒፍና ነርና ምናልባት ኣብቲ ባልቶ ግዜ ሽዑ ኣነ ነረ ሕጂ እቲ ኣራዳ እንታ ብሓንፃገም የለን ሕጂ እውን ናብታ ሪኮርድ ከይዶም ክሰምዖቶ ኢና ንገብሮም ንዝክረ ሰማእታት ኢለ ኣብ ኣፈ ደላ ማስቲካ የውፃኒ ሕጂ ደይኮነ 10 ዓመት ገራ ናብቲ ዝኾነ ይኹን ኣኼባታት ከምኡ ክብሉ ከለው ወካል ባህሊ ይብልና እንድዩ ዝክረ ሰማእታት ምግባር ኮነ ህዝባዊ ግንባር ባህሊ ሕጂ ብዘይ ሕቶ ኣላትና ነነ ክትነፅ ዘሎ ንስኻ ማስቲካ ዘይተውፃ ስዋኣት ንኸይከብሩ ኢልካ ዲኻ ወይስ ስርዓት ግደፍ ብሽም ዝክረ ሰማእታት ኢሉ ሸቐጥ ይገብር ብምህላው ኢኻ? ኦኬ ሓንቲ ስዋኣት ክኸብሩ ደይ ክኸብሩ ብማስቲካ መውፃናተይ ብቆብዕ መውፃናተይ ዝትግበር ኣይኮነን። ስዋኣት ዝኸብሩ በቲ መስዋዕቶም ዝፍጠር ሂወት ጥራይ ዘኽብሮም፣ በቲ መስዋዕቶም ዝፍጠር ውርደትካ የዋርዶም፣ በቲ መስዋዕቶም ዝፍጠር ክብረትካ የኽብሮም። ካልእ ብደርፊ ብግጥሚ ዝክረ ሰማእታት ብምግባር ገለ ክብሪ ስውቕ ትሕሉ ይትኽእል ኒኻ። ንደቂ ስዋኣት ኣብ ደሴት ናይ ሲቺልያ ኤርትራውያን ኣይኮኑን ተባሂሎም ኣብ መኽዘን ከም ዓሳ 360 ሬሳ ተደርብዩ ኤርትራውያን ኣይኮኑን እንዳተባሃሉ ኣብ ሎንደን ኣብ ኒውዮርክ ኮንካ ርእስኻ ተድነንካ ክብሪ ስውኣ ተሕሉ ኣለኹ ኢልካ እንዳሕር ተንብበ ኮንካ ኣነ ማስቲካ የውፃሉን እየ ነዚ ኣየላግፅኒ ኣነ ስዋኣት ብምዉት ኣየላግፅኒ ኣነ መስዋኣት እኳ ብይረኪብና ኤርትራውያን እያብ መስዋኣት ይረኸብናን መስዋኣት ኢለ ዘንብበውን የለና ኣብ ኤርትራ ብምዉት እውን ኣየላግፅኒ የፅባሕ መዋት ስለዝኾንካ ንምዉታት በታ ክብርናይ ኣቦታተይ ምዉታትና ንዘክር ትበሃል መወት ስለዝኮንና ብኣ ከኽብሮም ይደሊ ናይ ስዋኣት ክንዛረብ ተኮይንና ግን ሕብረተሰብ ብዝረኽቦ ቅሳነት ስዋኣት ተባሂሎም ሽሞም ክኸብር ይምበር ሂወቶም ሓሊፈ እያ። ስለዚ እዚኣ እያ ናታ መግለፂ ኣብታ ናይ መለስ የ ተሪፋት ንክውድእ እስኪ ንዓ ወዳዮ ምናልባት ኦኬ ሕጂ እንታይ ይመጨ መሲልካ ኣብ ኤርትራ ኣብ ኢትዮጵያ ዋላ ክርስቶስ ተወሪዱ እውን ክርስቶስ ኣይኮነን ክትብል ኣለካ ናይ ኢትዮጵያ ዝኾነ ዘካ ሕማቅ ፅቡቅ ትዛረባ ኣይፍቀለከን ሓደ ኤርትራ ከም ልምዲ ናይቲ ስርዓት ዘተኣታተዎ ሕጂ እንታይ እዮም ብፀልዋ ደለዉ መሲልካ እዛ መለስ ዝበላ መልሲ ንመለስ ከም ፀላኢካ ጌርካ ደይኮንካ ከተንብባ ዝግባእ ኣላ ከም ቃል ህዝቢ ኢትዮጵያ ምድሪ ቤልኩም ኣሎ እሞ ከመይ ኢካ ተንብቦ ምስ በልዎ እንኳዕ ሕጎሰካ እየ ዝብሎ ንህዝቢ ኢትዮጵያ እንኳዕ እምነት ድርቢሉ መንግስቲ ረኸብኩም። ሕጂ እንታይ ማለት እዩ? ህዝቢ ናብ መንግስቲ እምኒ ክደርብ እንድሕር በቂዕ እዩ ይቃወም ኣሎ ማለት እዩ። ብረሽራሽ ህዝቢ ኢትዮጵያ ኣብ በዓል ቀይ ሽብር ከባቢ ኤርትራ ዝተፈፀመ ግፍዒ ንላዕሊ ኣብ በዓል ከተማ ጎንደር ወለዲ ወዶም ናይ ዝተቐትለላ ጥይት ይኸፍሉ ነይሮም። ወዶም ሲ ኢሎም ሲ ነታ ንወዶም ዝቐተለ ጥይት እውን ይኸፍሉና ነይሮም። ኣይኮነን ዶ ንመንግስቶም ክቃወሙ ወድና ቀቲልካልና ኣይኮነን ዶ ክብልዎ ሲ እታ ወድኹም ዝቐተልኩላ ጥይት ክፈልዋ ይብሎም ነይሮም። ክሳብ ክንዲ ዝግፍዒ ነይሮም። ሎሚ ኣብ ጎንደር ሰላማዊ ሰልፊ ወፅኦም ናብ ፌደራል ፖሊስ እምኒ ክድርቢ ምርኣይ
ኣብታ ሃገር ተረኣዩ ዘሎ ለውጢ ብትክክል ከነንብቦ ክንክል ኣለና። ብናይ ሰላይና ስለ ዝኾነ ሰላይና ንድሕር ፅቡቅ ክዳን ተኸዲኑ በቲ ተኸዲንዎ ዘሎ ፅቡቅ ክዳን ክንቀንኮ መሰልና እዩ ትክዳን ኮላይ ሰላይና እዚ ክብል ከለኹ ፀላይና ገይሩ ነዚ ኣቐሚጥዎ ዘሎ ስርዓት ግደፍ ይንብር እኮ ፅሊ እውን ካበይ ከም ዝብገስ ኣነ ኣይርዳእንን እዩ። ፀላይ ዝኾነ ስለ ሓሳብ ፀላ ዝኾነ ስርዓት ኣብ ኢትዮጵያ ነርና እምበር ህዝቢ ኢትዮጵያ ይኹን ኣብ ኢትዮጵያ ዝፍጠሩ ህወት ብምሉ ፀላይና ገይርና ክንሕዞ ኣይግባኣን እዩ። ስለዚ እዚ ሓውና እንታይ ድብል ዘሎ እንታያ ተፅልኦ ደላ ናይ መለስ ፅቡቅ ተዛሪብካ ንምንታይ ሕማቅ ደይ ትዛረብ ኣነ ናተየና ብባ እዛ ናይ መለስ ቃል ንዓይ ወርቃዊት እያ ህዝቢ ኤርትራ ናብ መንግስቲ እንክድርቢ ክርዮ እዩ ደሊ ኣለኹ ሓንቲ መዓልታ ናብ ፖሊስ እንክድርቢ ክርዮ ደሊ ኣለኹ ምስ ፖሊስ ክዳራበ ኣብ ከተማ ኣስመራ ክርዮ ደሊ ኣለኹ ህዝቢ ኤርትራ ኣብ ሙሉእ ዓለም ዝርዮ ደሊ ኣለኹ ስለዝኾነ ዝምነየ ደሊ ኣለኹ ነገር እየ ዝገልፅ ደሎ ምክንያቱ ፖሊስ ንህላው